ልጆች እንደምን አላችሁ? ይህ በየሳምንቱ የሚቀርብልን ቅዱስ ቂርቆስ የተሰኘ የሕፃናት መንፈሳዊ መርሃ ግብራችን ነው። በዚህ መርሃ ግብራችን ላይ ብዙ እናንተ የሚያስተምሩ ዝግጅቶች ስላሉ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። No.
እንግዲህ ዛሬ ለየት ያለ ዝግጅት አለን። እሱም አንድ እንግዳ ብቻ ሳይሆን ሁለት እንግዳ ይዘንላችሁ ቀርበናል። አሁን በመጀመሪያ ከመጀመሪያው እንግዳችን ጋር ቆይታ ይኖረናል። አብረን እንቆይ። እሺ ልጆች፣ ከእንግዳ ጋር ተመልሰን ተገናኝተናል። እሺ እንግዳችን፣ ራስን ታስተዋውቀናለን? ሙሉ ስምህን፣ ከየት እንደመጣህና የትምህርት ደረጃ። እሺ፣ በመጀመሪያ እዚህ አክብራችሁ ለጥራችሁን ከልብ አመሰግናለሁ። ስሜ ዲያቆን አላዛር አለባቸው እባላለሁ። የመጣሁት ከደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ነው እና የክፍል ደረጃ 9 ነው። እሺ፣ ዛሬ ለልጆች ምንድን ነው ይዘህላቸው የመጣኸው? በአብይ ጾም የሚባለው ቅድስት የሚባል ቅዳሴ ላይ የምንለው ምስባክ ነው ይዤላቸው የቀረብኩት። ልጆች ምስባክ ማለት ምን እንደሆነ ታውቃላችሁ? ምስባክ ማለት ሰበከ ማለት ነው አይደል? ሰበከ ከሚለው ነው የመጣው። ሐዋርያት እየሰበኩ የነበሩትን ለማስታወስና በቅዳሴ ሰዓትም የሚደረግ አንድ ስርዓት ነው አይደል? እሺ፣ ዛሬ ለልጆች ያመጣህላቸውን ምስባክ እስቲ በዜማና በንባብ ንገረን። የአብይ ጾም የሚባለው ቅድስት የሚባል ቅዳሴ ላይ የምንለው ምስባክ ነው ይዤላቸው የቀረብኩት። እግዚአብሔር ሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወእበ ስብሐት ውስተ መቅደሱ። እግዚአብሔር ሰማያትን ፈጠረ፣ እምነትና በጎነት በፊቱ ነው። ቅድስናና የክብር ገናናነት በመቅደስ ውስጥ ናቸው። የዳዊት መዝሙር መዝሙር 95 ቁጥር 5 ነው። እግዚአብሔር ሰማያተ ገብረ አሚን ወሰናይት ቅድሳት ወበስብሐት ውስተ መቅደሱ። እሺ ወንድማችን አላዛር፣ ዲያቆን አላዛር፣ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ልጆች አላዛርን ሰምታችሁታል አይደለ? እናንተም አጥቢያችሁ ባለው ቤተክርስቲያን ሄዳችሁ በማገልገል እንደ አላዛር ጎበዝ መሆን ትችላላችሁ። እሺ ዲያቆን አላዛር፣ አንተ በቤተክርስቲያን ውስጥ በምን ታገለግላለህ ቤተክርስቲያን? እኔ የማገለግለው በደብረ አሚን አቡነ ተክለ ሃይማኖት በዘማሪነት ምካ ደናግል በዘማሪነትና ቅዳሴ በመቀደስ እግዚአብሔርን አመሰግናለሁ። እሺ ልጆች እና ወላጆች ምን ማድረግ አለባቸው? እንዳንተ ዲያቆን መሆን ከፈለጉ ህጻናት ምን ማድረግ አለባቸው? ወላጆችስ ለልጆቻቸው ምን ማድረግ አለባቸው? ልጆች ማድረግ ያለባቸው እኔ ለልጆች የምነግረው ነገር አንደኛ፣ ቀዳሚያ ለጥበብ ፈሪያ እግዚአብሔር ነው። የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ነው እና ይህን ነገር ሳያቋርጡ ቢማሩ ይህን የድቁና ትምህርት የድቁናውን ትምህርት ወደ ድቁና ከፍ ብለው ድቁና ከተቀበሉ በኋላ እግዚአብሔርን እያመሰገኑ እግዚአብሔርን እየፈሩ በንጽህና በቅድስና ይኖራሉ ማለት ነው። ወላጆችም ተጽዕኖ ሳያደርጉባቸው ሳያቋርጡት ይህን የድቁና ትምህርት ማለት ነው። እሺ እግዚአብሔር አምላክ በድጋሚ ቃለ ሕይወትን ያሰማልን። ልጆችና ወላጆች እናንተም ዲያቆን አላዛር ያለውን ሰምታችሁ ልክ እንደ እሱ ተጽዕኖ ሳታደርጉባቸው ለህጻናት በማስተማር ህጻናትን እናንተ ማገዝ ይኖርባችኋል ማለት ነው። እንደዛ ከሆነ ልጆቻችሁ እግዚአብሔርን ማመስገን ይችላሉ ማለት ነው። እሺ እዚህ ስቱዲዮ ድረስ ፈቃደኛ ሆነ ስለመጣ በእግዚአብሔር ስም እናመሰግናለሁ። እሺ መርሃ ግብራችን ይቀጥላል፣ አብረን እንቆይ።
እሺ ልጆች፣ ከዲያቆን አላዛር ብዙ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። አሁን በመቀጠል ውይይት ይቀርብልናል። ውይይቱ የሚያተኩረው ልሳነ ግዕዝንና አብነት ትምህርትን ነው። እሱን ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ህጻናትና ወላጆች እንደምን ሰነበታችሁ? አሜን። የሉል እግዚአብሔር ስም የተመሰገነ ይሁን። ይህ በየሳምንቱ ወደ እናንተ የሚቀርበው የቅዱስ ቂርቆስ የህጻናት ልዩ ዝግጅት ነው። ከቅዱስ ቂርቆስ የህጻናት ልዩ ዝግጅቶች መካከል አንዱ ውይይት ነው። ለዛሬ የመወያያ ርዕስ አድርገን የያዝነው ስለ አብነት ትምህርት ወይም ደግሞ ልሳነ ግዕዝ ነው። ስለ አብነትና ልሳነ ግዕዝ አንዳንድ ነገሮችን እንዲነግሩን ስቱዲዮ ድረስ ሁለት እንግዶችን ጋብዣለሁ። ወደ እንግዶች እናልፋለን። እሺ፣ ስሜ በእምነት ክንፌ ይባላል። በክርስትና ስሜ ወለተ መስቀል ይባላለሁ። የጥቁር አንበሳ የዘጠነኛ ክፍል ተማሪ ነው። ስሜ ባህራን አለሙ ይባላለሁ። የክርስትና ስሜ ወልደ ተክለ ሃይማኖት ሲሆን የብሪሊየንስ ትምህርት ቤት ተማሪ ነኝ። ስድስተኛ ክፍል ነው ደረጃ። እሺ፣ የመጀመሪያ ጥያቄያችን የሚሆነው የአብነት ትምህርትን እንዴት ጀመራችሁ? የአብነት ትምህርትን ያገኘሁት በሰንበት ትምህርት ቤታችን የተከታታይ ትምህርት በሚሰጠው ኮርስ እንዳንዱ ሆኖ ነው። እኔ ደግሞ የአብነት ትምህርትን ያገኘሁት በሰንበት ትምህርት ቤታችን በሚሰጠው ኮርስ እየተከታተልኩ ሳላቋርጥ በመከታተል ነው። እሺ፣ የአብነት ትምህርትን መቼ መቼ ነው የምትማሩት? የአብነት ትምህርት ቀደም ብዬ እንደነገርኩሽ በሰንበት ትምህርት ቤታችን እንደ አንድ ኮርስ ሆኖ እናገኘሁት። አርብ ከ11 ሰዓት ጀምሮ እናገኘዋለን። በየደረጃው እንደ ትምህርት ስርዓቱ በመጀመሪያ ንባብ፣ ቀጣይ ዜማ፣ እስከ መልክአ ማርያም እስከ መልክአ ኢየሱስ የጨረሰ ደግሞ ዜማውንም ቅዳሴውንም ቅኔንም እያለ እማራለን። እኛ ደግሞ መደበኛ ኮርስ እሁድ 6:30-9:30 መደበኛ ኮርስ ሆኖ ይሰጠናል ማለት ነው የአብነት ትምህርቱ። እሺ፣ የአብነት ትምህርቱን ስትከታተሉ ከትምህርታችሁ ጋር አይጋጭባችሁም? ከትምህርት ጋር አይጋጭም። ምክንያቱም የተመደበልን ሰዓት ስላለ ማለት መደበኛ ሰዓት ስለሆነ ኮርሱን የምንወስደው ከትምህርታችን ጋር እንዳይጋጭ እቅድ አውጥተን ለጥናትም ትምህርት ቤት የምንሄድበትም ሰዓት ስለምናስተካክል አይጋጭም። እሺ፣ ከትምህርታችን ጋር አይጋጭም። ምክንያቱም ሁልጊዜ ያንን ኮርስ የምንወስድበት በመደበኛ ሰዓት ስለሆነ ሰዓቱን ስለምናውቀው በሰዓቱ አሸጋሽገን ትምህርታችንንም ኮርሱንም አንድ ላይ እናስኬዳለን ማለት ነው። እሺ፣ የአብነት ትምህርቱን በመማራችሁ ምን ጥቅም አገኛችሁበት? የአብነት ትምህርት በመማር በጣም ብዙ ጥቅም ይገኛል። ከነዛ መካከል ውስጥ የመጀመሪያውን ለመጥቀስ ያክል የአብነት ትምህርት ለቤተ ክርስቲያናችን ልሳን የሆነ ነው። ስለዚህ ስለ ግዕዝ ቋንቋን በደንብ እንድናውቀው ይረዳናል። ቀጣይ ደግሞ መጀመሪያ የግዕዝ ትምህርት ሲሰጥ ውዳሴ ማርያም የእመቤታችን የቅድስት ድንግል ማርያም ውዳሴዋ ስለሚሰጥ የእመቤታችንን የቅድስት ድንግል ማርያም በረከቷ ጸጋዋ እንዲያድርብን ያደርገናል። በመጽሐፍ ቅዱሱን በእጃችን ብቻ ሳይሆን በልቡናችንም እንድንይዘው እና የማንበብ ክህሎታችንንም እናዳብርበታለን። ሌላ ደግሞ የቤተክርስቲያናችንን ቋንቋ ግዕዝ ነው እና ያም ኮርስ የሚሰጠው በግዕዝ ስለሆነ የቤተክርስቲያናችንን ቋንቋ የበለጠ እንድናውቅ ይረዳናል ማለት ነው። እሺ፣ የአብነት ትምህርቱን ከተከታተላችሁት መካከል አንዱን በንባብ ብትይልን። እሺ፣ ከሰኞ ውዳሴ ማርያም ውዳሴሀ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበ በዕለተ ሰኑይ ሰረቀ በስጋ እምድንግል ዘንበረ ዘርአ ብእሲ ወአድኀነነ ለሔዋን ታሳታ ከይሲ ፈታ ለአሌሃ እግዚአብሔር እንዘይብ ብዙሃ አበዝሆ ለእማምኪ ወለጻርኪ ሰምረ ልቡ አበ ፍቅረሰ ወአጋዛ ሰአሊ ለነ ቅድስ። ውዳሴሀ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚ ያግእዝ ወለአዳም እዙነ ወትኩ ዘልብ ዘያግብኦ አበ ዘትካት መንበሩ ሰአሊ ለነ ቅድስት። እሺ፣ ለልጆች ማስተላለፍ የምትፈልጊው መልእክት ወይም ደግሞ የምትመክሪያቸው ነገር ካለ? ለልጆች የምመክረው ያው አሁን በሀገራችን ላይ የግዕዝ
ልሳነ ግዕዝ እየጠፋ ነው ያለው። በተለይ የንባቡ ጭራሽ አይታሰብም። ስለዚህ ባገኙት አጋጣሚ ማለትም ሰንበት ትምህርት ቤት የሚማሩ በሰንበት ትምህርት ቤታቸው ሄደው እንዲከታተሉት፣ እንዲሁም ደግሞ ሰንበት ትምህርት ቤት ሄደው ማገልገል ያልቻሉ ከአባቶቻችን እግር ስር ቁጭ ብለው እንዲማሩ፣ ደግሞ ሁለቱንም እድል የማያገኙ ከቤተሰቦቻቸው የተማሩ ሰዎች ካሉ ከእነሱ ጠይቀው እንዲማሩ መልእክቴን አስተላልፋለሁ። ይህንን ኮርስ እንዲወስዱ መመክራቸው አንደኛ ይህ ኮርስ ለመንፈሳዊ ህይወታቸውም ሆነ ለዓለማዊ ህይወታቸው በጣም ብዙ ጠቀሜታ አለው። በዓለማዊ ህይወታቸውም ትምህርታቸው እንዲገባቸው ለተለያዩ ነገሮች ጠቀሜታ አለው። አመሰግናለሁ። እሺ ልጆች፣ እናንተም ልክ እንደነሱ ማወቅ መረዳት የምትፈልጉ ከሆነ በአካባቢያችሁ ወደሚገኝ የቤተ ክርስቲያን በመሄድ ከአባቶች እግር ስር በመቀመጥ የቤተ ክርስቲያናችን ልሳን የሆነውን የግዕዝ ትምህርትን መማር አለባችሁ። እሺ። ለዛሬ የነበረን ውይይት ይህንን ይመስላል። እስከ ውይይቱ ፍጻሜ ድረስ አብሬያችሁ የነበርኩት እኔ ሄለን አዋሽ ነኝ። ወስብሐት ለእግዚአብሔር። አሁን በመቀጠል ከሁለተኛ እንግዳችን ጋር ቆይታ እናደርጋለን። ተከታተሉን። እሺ፣ ብዙ ትምህርት ይሰጣችኋል። ተመልሰን ስንገናኝ ከእንግዳችን ጋር ቆይታ ይኖረናል። አብረን እንቆይ። እሺ ልጆች፣ ከሁለተኛ እንግዳችን ጋር ተመልሰን ተገናኝተናል። እንግዳችን፣ በመጀመሪያ እዚህ ስቱዲዮ ድረስ ፈቃደኛ ሆነሽ ስለመጣሽ በሉል እግዚአብሔር ስም እናመሰግናለን። እኔም አመሰግናለሁ። እሺ፣ ራስሽን ታስታውቂናለሽ? ሙሉ ስምሽን፣ ከየት እንደመጣሽና ስንተኛ ክፍል እንደሆንሽ ባጭሩ። ስሜ ደህና የተመስገን ይባላል። የመጣሁት ከአቡነ ጎርጎርዮስ ትምህርት ቤት ነው። ክፍሌ ሰባተኛ ነው። እሺ፣ ዛሬ ለልጆች ምንድን ነው ይዘሽላቸው የመጣሽ? ለልጆች ይዤላቸው የመጣሁት ታሪክ ነው። የታሪኩ ርዕስ ደግሞ ጸሎት አስተማሪው ልጅ ነው። እሺ ልጆች፣ ዛሬ ኤደናዊት አንድ ደስ የሚል ስነ ጽሁፍ ታቀርብልናለች። እሷ እንከታተላለን። እሺ፣ አሁን አንብቢልን። ዛሬ እናንተን ደስ የሚያሰኝ ታሪክ ይዤላችሁ መጥቻለሁ። ከዚህ በፊት ግን አንድ ጥያቄ ልጠይቃችሁ። ሩት፣ አንቺንም ያካትታል። ጸሎት ማለት ምን ማለት ነው?
ጸሎት ማለት ከእግዚአብሔር ጋር የምንገናኝበት የምናወራበት ድልድይ ወይም መንገድ? አዎ፣ ጸሎት ማለት ከእግዚአብሔር ጋር የምንገናኝበት መንገድ ነው ካላችሁ ትክክል ናችሁ። ልጆች ስናጠፋም ሆነ ሳናጠፋ ወደ እግዚአብሔር መጸለይ አለብን። ጸሎት ካልጸለይን እኛ ጥሩ ልጆች አንሆንም። ለምን መሰላችሁ? እግዚአብሔር እኛን ስለሚወደን እኛ የማናውቀውን ብዙ ነገሮች ስለሚያደርግልን ነው። ታዲያ ከዚህ በላይ እንዲደረግልን በደንብ መጸለይ ያለብን ይገባናለን። ዛሬ የምነግራችሁ ታሪክ ስለ ታታሪው ጎበዝ አቤል ነው። አቤል የአምስት ዓመት ልጅ ሲሆን እናቱና አባቱን ጸሎት ያስተማረ ጎበዝ ልጅ ነው። እናቱ በዕለተ ሰንበት ወደ ቅዱስ ጊዮርጊስ ቤተክርስቲያን ልታቀርቦ ትሄድ ነበር። ከቆረበን በኋላ ለህፃናት የተዘጋጀውን ትምህርት ይማራል። አንድ ቀን ስለ እናታችን ስለ ቅድስት ድንግል ማርያም ደግነቷንና ህጻናትን የበለጠ እንደምትወድ ለሚወዳትም ወደ እሷ ለሚጸልይም ሁሉ እየተገለጠች እየታየች እንደምታጫውት ለራቦም የሚጣፍጥ ምግብን እንደምትሰጥ መምህሩ ሲያስተምሩ ሰማ፣ ተደሰተ። ሁልጊዜም እንዲያገኛት ተመኘ። አቤል ጠዋት ጠዋት ከትምህርት ቤት መልስ ማታ ማታ ከቤታቸው ግድግዳ ወደ ተሰቀለው የእመቤታችን የቅድስት ድንግል ማርያም ስዕል እየሄደ ያናግራታል። ልቡም በደስታ ይሞላል። እናቴ ነይ ነይ፣ በሰላም ነይ ማርያም እያለ ሁሌ ይጠራታል። ማርያም እናቱ የሚጣፍጥ ምግብ ትሰጧለች፣ እናቱም ያመሰግናታል። ታዲያ አቤል ጎበዝ እየሆነ መጣ። ጠዋት ሲነሳ እግዚአብሔርንና እናቱ ማርያምን ያመሰግናል። እናቱም ቁርስ አብልታት ትምህርት ቤት ታደርሷለች። አንድ ቀን ከትምህርት ቤት ሲመለስ ግድግዳው ላይ የተሰቀለውን የእመቤታችንን ምስል ያጠዋል። ምግብ ሲቀርብለትም አልበላም አለ። እናቱም ለምን ብላ ጠየቀችው። እናቴ ትልቋ እናቴን ሳላገኝ እንዴት እበላለሁ አላት። እናቱም ከኔ ሌላ እናት አለህ እንዴ አለች በመገረም እያየች። አዎ ትልቋ እናቴ ማርያም ናት፣ እሷን ሳላገኝ አልበላም አለ በኩርፊያ። እናቱም ደንግጣ ግድግዳውን ለማጽዳት ያወረደችውን የእመቤታችንን ስዕል ቀድሞ ከነበረበት ሰቀለችው። በል የኔ ልጅ ሂድና አግኛት አለችው። እሱም አንቺ ትልቋ እናታችንን አታገኛትም እንዴ ብሎ ጠየቃት። እሷም ከዛሬ ጀምሮ እየጸለይኩ አገኛታለሁ፣ ጸሎት ስላስተማርከኝ አመሰግናለሁ ብላ በልጁ አስተያየነት እየተገረመች አቅፋ ሳመችው። አቤል እናቱ ሀሳቡን ስለተቀበለችው ደስ ብሎት እምነ እምነ ነይ፣ በሰላም ነይ ማርያም እያለ በልጅ አንደበቱ መዘመሩን ቀጠለ። እናቱም የአቤልን መንገድ ተከተለች። ልጇም የጸሎትን መንገድ ስላሳያት ይበልጥ ወደደችው። አባትየውም እነሱን ተከተለ። ልጆች እናንተ እንደ አቤል ትጸልያላችኋ? ጎበዞች። እግዚአብሔርን ያገኘው እመቤታችንም የተነጋገረው ጾምና ጸሎት በመውደዱ ነው። ጾም ህይወትን የተስተካከለ፣ ጸሎት ደግሞ ንግግርን የሰመረ ያደርጋሉ። እናንተም እንደ አቤል ጸልዩ እሺ። በሉ ደህና ሁኑ ልጆች። በሚቀጥለው ጊዜ በሌላ ዝግጅት እንገናኛለን። ወስብሐት ለእግዚአብሔር። እሺ እህታችን ሄደናዊት እግዚአብሔር ይስጥልን። ልጆች ከዚህ ስነ ጽሁፍ ምን መማር አለብን? ልጆች ከዚህ ስነ ጽሁፍ መማር ያለባቸው ነገር ቢኖር የመንፈሳዊ ታሪኮችን ማንበብ እንዳለብን እና ደግሞ እግዚአብሔርንና እመቤታችን ቅድስት ድንግል ማርያምን በረንብ መውደድና ማክበር እንዳለብን፣ እነሱንም መታዘዝና ለእነሱ ጸሎት ማቅረብ እንዳለብን እና ደግሞ ጾምና ጸሎት መውደድ እንዳለብን። እሺ ደናይት ልክ ነሽ። አቤልም ቢሆን ደግሞ ሲበላም ሲተኛም ሲጠጣም ይጸልይ ነበር አይደለ? እኛም ልክ እንደሱ ስንበላም ስንተኛም ጠዋት ከእንቅልፋችን ስንነሳም ስንጠጣም ጸልያን መሆን አለብን ማለት ነው። እሺ እዚህ ድረስ ስለመጣሽ በእግዚአብሔር ስም እናመሰግናለን። እኔም አመሰግናለሁ። ዝግጅታችን ይቀጥላል፣ አብረን እንቆይ።